አናውቀውም ዛሬም የኛው ፈርዖኖች መንግስታቸው ተቆረጠ ተፈጸመ አራተኛ የሃዲግ ጭምብል አጥልቆ ብቅ ማለት የለም ውድ ነኝ ድምር ነኝ ምርጥ ዲሞክራሲ ነኝ የአሜሪካው የእንግሊዙ ዘመናዊ ዲሞክራሲ ነኝ የለም አይሰራም ከሁሉም ምንነታችሁ ጋር ተሰናብታችኋል አብቅታችኋል የእግዚአብሔር ብርሃናዊ መንግስት እንደ ንጋት ፀሐይ ብቅ ይላል ሲጨንቃችሁ የሽግግር መንግስት ትሉ ይሆናል ዲያብሎስና ምድርን የሸፈኑ ቅራቅንቦች መንግስታት ተብዬዎች ደግፎ ከያዛቸው ስርዓት ጋር ተደምድመዋል ከእንግዲህ የእኛ የምትሉት ዘመን የለም እቅድ የለ በጀት መበጀት የለ የመጪው ዓመትን ማየትም የለ ሩቅ አሳቢዎች አዳራችሁ ቅርብ ነው በቃ የዘመናችን ትውልዶች ዛሬ የመጣውን የልዑል እርምጃ አልተረዳችሁም ሊገባችሁም አይችልም ምክንያቱም ደግሞ አንድና አንድ ብቻ ነው እሱም ዓለምን የሚያየው እንደ ዘለቄታ ቤቱ ነው የሚታመነውም በጨበጠው ሀብቱ ዕውቀቱ ሰርቆም ነጥቆም በሚገነባው ንብረቱ ነው ለሱ ምሳሌው የነጩ ዓለም ሀብት እድገት ዕውቀት ዲሞክራሲ ናቸው ለራሱም ሆነ ለልጆቹ የሚያስበው ተምሮ አስተምሮ ዲግሪ ጨብጦ ሥራ ይዞ በዚህ ምድር ተደስቶ ለመኖር ነው ስለፈጠረው አምላክ አያስበውም አይረዳውም አእምሮ በዓለም ዕውቀት ተሞልቷልና ለረጅም ዓመታት እግዚአብሔር ቢታገስም የሰው ዘር እንዲህ ሙልጭ ብሎ ለዲያብሎስና ለዓለም ቢሸነፍም አንድ ቀን ይመጣል እውነቱን ይረዳል በማለት የታመኑ ልጆቹን እየገበረ ከሁለት ሺህ ዓመታት በላይ ዓለምን በመጠነኛ ቅጣት ተሸክሟት እዚህ አድርሷታል አሁን ግን አብቅቷል ዓመፅና ጥፋቱ ታይቶም ተሰምቶም የማይታወቅ ደረጃ በመድረሱ ለምድሪቱም ለሰው ዘርም ፍጹም መጥፋት የተደገሰው ድግስ ሊሰየም ጫፍ በመድረሱ ዲያብሎስም ሐሳብና ዕቅዱን ሊፈጽም ጠርዝ በመርገጡ የግድ የልዑል እርምጃ መቅደም ስላለበት ከአገራችን ኢትዮጵያ የሚጀምረው ስር ነቀል እርምጃ ጠረጋ ዓለምን በሙሉ አጽድቶ ብርሃናዊ መንግሥት በኢትዮጵያ ይተከል ዘንድ ከተወሰነ 15 ዓመታት ያህል ቢቆይም ዛሬ ግን ከዚህ በኋላ የሚጠበቅ ባለመሆኑ በዚህ ደብዳቤ መላው የጨለማ ኃይልና ተገዥ ሁሉ ከምድሪቱ ይሰናበት ዘንድ ታዟል ስለዚህ ተደምድማችኋል እግዚአብሔር ለባሮቹ ለልጆቹ ለታመኑበት አንዳች የሚደብቀው የለምና እኛ ያየነውን የሰማነውን መጪውን ጥፋታችሁን ብታዩት ጥሩ ነበር ግን ምን ያደርጋል ያለ እምነት ዓይን አይታይምና ዲያብሎስ እንዳወራችሁ የመንፈስ እውራን ስለሆናችሁ ከአንገታችሁ ላይ የቆመውን ሰይፍና እሳት አታዩትም እንደታወራችሁ ዛሬ ልትጠናቀቁ ነው የተቆጠረው የተፈጸመው መንግሥት ነኝ የሚለው የፌዴራሉም የክልሉም መንግሥቶች በማናቸውም ቅርጽና ይዘት በኢትዮጵያ ምድር ያሉ ተቃዋሚዎችም ሁሉ ተመዝነዋል ተሰፍረዋል ተቆጥረዋል እንደ መንግሥት ተብየው የአብይ መንግሥት እነሱም ለሌላ ዙር ጥፋት ለዲያብሎስ ስልት መቀየሪያነት የተዘጋጁ የመንግሥት መለዋወጫ ዕቃዎች ናቸውና ተሰናብተዋል በጥቅሉ የአብይ መንግሥትም ከነዚህ ግንትሉ ተቃዋሚዎች ተብዬዎች ነጭ ካሳዘላቸው አጀንዳውና ቅራቅንቦ ጋር ለሞት ተሰጥተዋል እንግዲህ እንደ ስስት መልኩን እየቀየረ በነጮች የውር ድንብር ሁለንተናዊ ድጋፍ አይቆምም እነሱ ሰለጠንን ባዮች የዲያብሎስ ግንባር ቀደም ታማኞች ራሳቸው የተደገሰላቸውን የከፋ ሰቆቃና ሞት በጀርባቸው አዝለው ይህንን በኢትዮጵያ ምድር የተከሉትን አገልጋይ መንግሥታቸውን ለማዳን ሲራወጡ እያየን ነው ነገር ግን አይቻልም ሁሉም ረጁም ተረጁም እንደየቅደም ተከተላቸው ለሳት ተሰጥተዋል ከኢትዮጵያ ይጀምራል በእነሱ ደግሞ ይፈጸማል ንጉሥ ሰለሞን እንዳለው ለሁሉም ጊዜ አለው ለመፍረስም ለመገንባትም ለመወለድም ለመሞትም ለሁሉም ጊዜ አለው በመሆኑም ይህን ሁሉ ዘመን ዲያብሎስ ነግሶ የእግዚአብሔር ፈቃድ ተረግጦና ተገስሶ ተክዶም እንደ እውነት የዲያብሎስ የጽልመት አገዛዝ ሰፍኖ ሁሌም የምትኖሩ መስሏችሁ ነበር ግን ለሁሉም ማብቂያና መደምደሚያ አለው እውነት ነው ትቢተኞች ከሃዲዎች ጣዖት አምላኪዎች የውሸትና እምነት ተከታዮች በምድሪቱ ነግሰዋል ከብረዋል ምድርን ተቆጣጥረዋል እውነተኛይቱ እምነት ተዋህዶ ኦርቶዶክስ በብዙ ዘዴና ብልሃት እንድትወገድ በብርቱ እየተጣረ ነው ዘመቻውም ድብቅ ሳይሆን ግልጽ የሚከናወን ሆኗል አገሬም እንደ አገርም መቆም ተስኗታል የጥፋት ሁሉ ከፍታ ሆነ መቋጫም አጣ
عالم يدياغلوس نبرت مسالج هزوم زت انا زت اين كمتو لدياغلوس كبرى املاكم ما درجا يهننم لاسرى مست عمتاتولو تناغرن من وغالو ما نم كاكم نجرالت افنم اجيك باتات كميك وتروت بكر بمهونم دياغلوس يسول لجلي فتن بس في ميت تامنوتن يراسون جزاف لادرغ ادلوس كاون علونا بزيو مسارت بجنباو بزرقاو متأنا سفية تفاعتنا يهاتي عتبار النت مربو يقال من هزب بتاعت كميكوات تروت بستكر تجاجي عدرقوال لسو بتستو جزيو استدقمو بفرتو يتفتنو يتسك ايو لقولن يوجدو اجيك تسك ايتوال تعصروال تسدوال تاردوال تقلوال بتالاك سوقوكا توقدوال لقال منا لديابيلوس التقزو منا يكادما اوفاف زندو ينقس باتشو منقستات بمولو جنزوو كهونو بشووش يتكوطرو عمتات الفوال بمنم منقد هنا زدي ملكام منقستاتن انقوال النياتشو تاريكاتشوهم كتقفا بزو عمتات نقدوال باهونو وقت منم ماينت يكزاوير انفقاد يمي كبر يمي تازز بقونتن يايتو توهادو امنات يمي عمن منقست بفزتم يلم انقوان منقستات درجتم تقوامم يلم كقل سبوش عمرو ييشن برتو بلول يتوددج يتوهادو منت اللمنك ألنا لما اطفات ببزو زدين نامل كوية سرات شونو اندم السالي يه بروتستانتوشن امنت بچا بندتاكس حامساشي بيت امنت انقن ببالن بلو نجوش بزمن هاي لماريام كوقتو بريزيدانت تشو مغار مووالات شو بميقبا يمن ناس تاوسونو يوول بيمن درو بيه وجو يفلوتن چرچ تبييوش مايت كبكي بلاي ماسرج جانو انا انت باند داد چوت يهولو سات فيتس انتو بكومو عالمن الناز قنتلوان عشنفو ودا اباتا چو نا ودا ناتا چو اكف ودا قنت بزوج فلسوال انا انت قن لدي ابلوس بيت عالا چوت قداي تشلمات چو تودسات چو عالمولو اقب جدولات چو اسكاون زلقات چوهال يبزوس دقمو بيه زمن هلو بچ اللمو غجي سفي مرا وست وركو تشنفو عالفوال زاريم مدرن كرنو ياتك ادماياتو اتشاتشون كفو سرا عازم منو تايتوم تسمتوم بمماي تاووك تفات وست وركوال ديابيلوس بات امدن لاتشو يهافتنا يغنزب يكفر يسلطان سوتوتا تدللو بعالم قساق وستوتو بزي عالمو كتفاف تمكتو زل عالم نواري هميونو مسلواتشو كفتراتشو عملاك فسوم تكاكدو ዲያብሎስን አምላካቸው አድርገው አለ አፍረት በግልጽ እግዚአብሔርን እየተገዳደሩ አሉ። በሞትም ወደ ተመደበላቸው ሲኦል በብዛት ሲሄዱ ይታያሉ። ያሉትም ሁሉንም የምድር ገጽ ታሸፍነው ስልጣኑንም ኢኮኖሚውንም ማናቸውንም የማህበራዊ እንቅስቃሴ መረቡንም የእምነት ተቋማቱንም ወታደሮይ ተቋማቱንም የሰለላ መረቡንም ጨብጠው የእግዚአብሔር የሆኑትን ጥቂት ህዝቦች የሚረግጡት የሚጣሉበት የሚሰሩት አሳጥተው በጭንቅና በሰቆቃ እንዲኖሩ አለያም እንዲወገዱ ያደረጉ ይገኛሉ። እንግዲህ ይህን ሁሉ ይማነሳው እናንተ አታውቁትም ብዬ አይደለም። የእግዚአብሔርን ቃልና ተዛዝ ሁሉም ፍጥረት ያውቀዋል። ነገር ግን አውቆ ክዷል ንቋል። በተለይም ስሙን ያንጠለጠሉ ካቶሊክ ፕሮቴስታንት አንጀሊካኖች ሌሎችም ክርስቲያን መሰል ካህዲዎች ወንጀላቸው እጅግ የከበደ ነው። ብሊዮኖችን ጠፍረውና አስረው ለዲያብሎስ ምርኮና ግዳይ የጣሉ ናቸው። እስላሙ ሽንቶይዝሙ ሂንዱይዝሙ በግልጽና በይፋ ለዘመናት የዘለቀ ጣዖት አቁመው አምላካቸው አድርገው ልዑልን በቁጣው እንዲነድ አድርገውታል። ቢጸጸቱ ብሎ ሺዎች ዓመታትን ታግሶ አሳልፏል። ግን ትግስቱም የፍቅር እጁንም አፈዙበት እንጂ ለሰከንድ እንኳን አላዳመጡትም። እንግዲህ ምን ይደረግ? ምንስ ማድረግ ይቻላል? ምንም ምርጫችሁ ነው። የጸናችሁበት አቋማችሁ ነው። እስከ ሞት ለዲያብሎስ ታምናችኋል።